የአዲስ አበባ ፖሊስ ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር የሆቴል ሪፖርት መመዝገቢያ ሲስተም የተሰኘ መተግበሪያ አበልጽገው ወደ ስራ መግባቱ የአዲስ አበባ ፖሊስ አስታወቀ። ሳጅን አምሳሉ መብራቴ ዝርዝር አለው። የአዲስ አበባ ፖሊስ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር የሆቴል ሪፖርት ሲስተም መተግበሪያን ተግባራዊ ለማድረግ ሰኔ 21 ቀን 2016 ዓ.ም ምረት በአዲስ አበባ ፖሊስ የመሰብሰቢያ አዳራሽ የተለያዩ ባለድርሻ አካላት በተገኙበት ውይይት ተካሂዷል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ምክትል ዋና ዳይሬክተር አቶ ይታገሱ ደሳለኝ የሆቴል ሪፖርት ሲስተም ከደህንነት አንጻር ከፍተኛ ጥቅም ያለው መሆኑን ጠቅሰው ከጸጥታ አካላት ጋር ተቋማቸው ያለውን ትስስር አጠናክሮ እንደሚቀጥል ተናግረዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በለቱ እንደገለጹት ፖሊስ አስቀድሞ ወንጀል ለመከላከል ከሚያከናውናቸው በርካታ ስራዎች መካከል ከሆቴሎችና ከአልጋ አከራዮች ጋር የሚደረገው የመረጃ ልውውጥ ይጠቀሳል። ቀደም ሲል ሲከናወን የነበረውን ይህንን አሰራር የበለጠ ለማጠናከርና የቁጥጥርና ክትትል ተግባሩን በዘመናዊ መንገድ ለማከናወን የሚያግዝ ቴክኖሎጂ ስራ ላይ መዋሉ የፖሊስን የወንጀል መከላከል አቅም እንደሚያሳድግ ኮሚሽነሩ ገልጸዋል። የአዲስ አበባ ፖሊስ ኢንፎርሜሽን ቴክኖሎጂ ትግበራና ማስፋፊያ ዳይሬክተር ረዳት ኮሚሽነር ሚሊዮን አደፍርስ በበኩላቸው ሆቴሎች፣ እንግዳ ማረፊያዎችና አልጋ አከራዮች ከፖሊስ ጋር የሚያደርጉትን የመረጃ ልውውጥ ቀላል፣ ጊዜና ወጪ ቆጣቢ በሆነ አግባብ እንዲከናወን የአዲስ አበባ ፖሊስ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር የሆቴል ሪፖርት ሲስተም እንዲበለጽግ ተደርጎ ወደ ስራ ተገብቷል ብለዋል። በወረቀት የሚደረገውን የመረጃ ልውውጥ በኢንፎርሜሽን ቴክኖሎጂ ሲስተም በመቀየር ከተማችን የሚመጥን ዘመናዊ አሰራር መከተል አስፈላጊ ሲሆን ከፖሊስ ጋር የሚኖረውን የመረጃ ልውውጥ ቀልጣፋ እንደሚያደርገውና ለጋራ ደህንነት ከፍተኛ ጠቀሜታ ያለው ሲሆን ሆቴሎቹም ሆኑ ሌሎች አልጋ አከራዮች ለተግባራዊነቱ የሚጠበቅባቸውን ኃላፊነት ሊወጡ እንደሚገባ ያነጋገርናቸው የውይይቱ ተሳታፊዎች ተናግረዋል። ሆቴል ሪፖርት ማድረጊያ ሲስተም እጅግ በጣም ጠቃሚ ነው። ሆቴሎች ደግሞ ለዚህ ተግባር ተባባሪ መሆን አለባቸው። ይሄ የትኛውም እንግዲህ በተለያየ አይነት ቦታ ላይ የመጡ ሆቴል ውስጥ የሚሰሩ ያሉ ወንጀሎች ይታወቃሉ። ከዚህ ቀደምም የያዝ ናቸው። ተደብቆ እንደ ቤት ተከራይቶ አልጋ ይዞ በጣም በርካታ የፎርጅድ ሲሰሩ የነበሩ ግለሰቦች ተይዘዋል። ስለዚህ በዚህ አግባብ ውስጥ አስገብቴ መስራቱ ለጸጥታው ስራ አስተማማኝ ይሆናል ብዬ ነው የማስበው። ጥሩ ሲስተም ይመስለኛል። ምክንያቱም እኛ ሁል ጊዜ እንግዳ ጠዋት ጠዋት ላይ ሪፖርት ለማድረግ ስንሄድ የመኪና እና ሾፌር ልከን ፕላስ ወረቀት እንትን ብለን ነው የምንልከው እና ያንን ሲስተም መምጣቱ አንደኛ ይቀርፋል። አንደኛ ከጊዜ አንጻር መንገድ ተዘጋግቶ ሊዘገይ ይችላል ምናምን፣ ስራም ከማፋጠን አንጻር የመጣው ሲስተም ጥሩ ነው። ከዚህ ቀደም የነበረን የአመዘጋገብ ሲስተም እንደገና ደግሞ ሪፖርቲንጉ ራሱ በእጅ የሚሰራ ነበር። ማንዋል ነው፣ ይመዘገባል፣ ከዛ ወደ ፖሊስ ጣቢያ ይላካል። እንዲህ አይነት ነገር ነበር የነበረው። ይሄኛው ደግሞ ትልቁ ችግሩ ምንድን ነው? ከኛ ጋር ተመዝግቦ እዛ ድረስ የሚሄደው ጠዋት ላይ ነው። እንግዲህ የተለያዩ ወንጀሎች ቢፈጸሙ ተፈላጊ በተለያየ ምክንያት ቢፈልጉ ሰዎች ቢኖሩ ሰዎቹ ከሄዱ በኋላ አሁን ሪፖርቱ ራሱ ወደ ጣቢያዎች መሄድ የነበረው። ይሄኛው ሲስተም ግን ኢሚዲየትሊ ተሞልቶ በሶፍትዌር ነው ወደ ሲስተም ነው የሚላከው። በሲስተም መላኩ ብዙ ነገር ነው የሚያስቀርልን፣ ጥቅሙም የጎላ ነው። ስለዚህ እነዚህ ሰዎች ሆቴሎች መጥተው እስከተመዘገቡ ድረስ ትክክለኛው ማስረጃ ይገኛል። እንደ ሀገርም እንደ ባለ ንብረትም ለሁላችንም ጠቀሜታ የጎላ ነው። ስለዚህ ሁላችንም ጥሩ ነው ብለን ልንቀበል ይገባናል።